በሀገሪቱ ሲተገበር የነበረው የትምህርት ስርዓት ብዙ በጎ ነገሮች ቢኖሩትም የትምህርት ጥራትን ከማረጋገጥ አኳያ ግን ክፍተቶች እንዳሉበት ይነሳል ከታች ጀምሮ የተማሪዎችን እውቀት የሚያጎለብት ስርዓት ያለመኖሩ የትውልዱን የእውቀት ደረጃ ጥያቄ ውስጥ ሲከተው ተስተውሏል ይህም ተማሪው በራስ መቆም የማይችል ተፈትኖ ለማለፍ የሚከብደው ሆኖ በዘንድሮ የ12ተኛ ክፍል መልቀቂያ ፈተና ታይቷል የኢትዮጵያ ትምህርት ጥራት ውጥቀት እንዳለ የምናውቀው ነው ብዙ ማሳያዎች አሉ ምናልባት ጎላ ያለው የቅርቡ ማሳያ እንዳጠቃላይ እንደ ሀገር ካስፈተናቸው አስፈተኝ ክፍል ተማሪዎች ፐርሰንት እንኳን ያልሞሉት 50% እና ከዛ በላይ አስመዝግቦ ወደ ዩኒቨርሲቲ መግባት አለመቻላቸው ትልቅ ማሳያ ነው ብለን መውሰድ እንችላለን ትምህርት ጥራት ከግብአቱ ይወሰናል ስለ አሁን ስራተ ትምርቱን እና ምን አይነት ተማሪ ነው እየገባ የነበረው ከተባለ ግን የዘንድሮ 12 ታክ ክፍል ፈተና ማሳያ ነው እንግዲህ ስለዚህ ግባት ስንል ታች እንግዲህ ከቅድመ መደበኛ ትምህርት ጀምሮ መሰራት እንዳለበት እናምናለን ይህ ላለፉት በርካታ ዓመታት የመጣንበት ሂደት ምን ያህል ትውልዱን እያጠፋ እንደነበር ማሳያ ነው ማለት ይቻላል ዛሬ ላይ ከከፍተኛ ትምህርት ተቋማት ተመርቀው የሚወጡ ተማሪዎች ከስራ ፈጣሪነታቸው ይልቅ ጠባቂነታቸው የሚበዛውም ከመሰረቱ ስራው የላላ በመሆኑ ነው በገበያው ላይ ያለው የተፈላጊነት ምጣኔው ዝቅተኛ መሆንም አንድም የብቃት ጉዳይ አብሮ ስለሚነሳም ጭምር ነው የመቀጠር ምጣኔ 53 ነበረ የዛሬ አራት ዓመት አዲስ አበባ አሁን ግን ወደ 75% የሚሆኑት መከጠላቸው እናቃለን ሌሎቹ መረጃ ላይ ይገኝ ይችላል በየአመቱ በየሄድበት እናደርጋለን አሁን በሶፍትዌር ዙሪያ ላይ እነዚህ የተመረቁት ተማሪዎች እንደገና ስልጠና እናስገባቸዋለን በአሁኑ ሰዓት በርካታ ተማሪዎች ማይክሮሶፍት ይቀጠራሉ ኳልኮም ይቀጠራሉ ጉግል ይቀጠራሉ እና በአጠቃላይ የትምህርት ጥራት ለመጨመር ይሄ አዲስ ዳይሬክሽን በጣም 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 መንግስት የትምህርት ስርዓቱን ለማሻሻል በርካታ ተግባራትን በማከናወን ላይ ይገኛል ከዚህ ውስጥ አንዱ ካለፉት ዓመታት ወዲህ አዲስ የትምህርት ፍኖ ተካርታ በማዘጋጀት ወደ ተግባር እንዲገባ አድርጓል በተለይም ከከፍተኛ ትምህርት ተቋማት የሚወጡ ተማሪዎች የተሟላ እውቀትን ከዩኒቨርሲቲ ሸምተው እንዲወጡ የመጀመሪያ ዓመት ላይ የተለየ ትምህርትን እንዲከታተሉ ተደርጓል ይህም በመጀመሪያው ዓመት ዲፓርትመንታቸውን ከመምረጣቸው ቀደም ብለው ፍሬሽማን ኮርስ እንዲወስድ የተደረገበት አንዱ የእውቀት ደረጃቸውን ከፍ ለማ ለማድረግ ነው ክፍል ጨርሶ ዩኒቨርሲቲ የሚገባ ተማሪ የአንድ አመት ኮርስ ኮመን የሆነ ኮርስ የጋራ የሆነ የወል ኮርስ እነዚህ ሊያሟላ በሚችል ደረጃ ምናልባት ዘመኑን የዋጀ ከአሲቲቭ ጋር በተገናኘ ለምሳሌ የኢመርጂን ቴክኖሎጂ ላይ ጭምር ሎጂክ ላይ ሳይኮሎጂ ላይ ቅድም የጠቀሱት ከቋንቋ ከማርስ ና ከእንግሊሽ ማለት ነው እነዚህ ቢካተቱበት የተሻለ ለቀጣይ ትምህርት ለሙያ ትምህርቱ ያግዘዋል በሚል እነዚህ ኮመን ኮርስ መስጠት ተጀምረዋል ይህም አሁን ላይ በተማሪዎቹ ለውጥ እያሳየ ስለመሆኑ ይነሳል ምንም እንኳን ሙሉ ለውጡን ለማየት ጊዜ ቢፈልግም በሂደቱ ላይ እየተመዘገቡ ያሉ ውጤቶች ግን ይበል የሚያሰኝ እንደሆነም ይገለጻል ከወዲሁ የተሻሉ ምሩቅ ሆነው መውጣት የሚችሉ መሆናቸውንም እያስመሰከሩ ነው ፍሬሽማኑ ሲገባ ከዛ ሾልኮ የመጣውን እዚህ ፊልተር የማድረግ ነገሮች አይተናል ሁለተኛ ለቀጣይ ፕሮግራም ወደ ፊልድ ሲገባ የተሻለ አቅሙን ማሳደግ ለምሳሌ የቋንቋ ላይ ራሱን መግለጽ መቻል ኢሴ ታይፕ ነገሮች አንብቦ በደንብ የመረዳት የመጽሐፍ እና የቋንቋ ችሎታውን የማሳደግ እንደ ምናልባት እሱ እንዴት ሊገለጽ ይችላል በዚህ ፊልድ ያለፉ ልጆች ምናልባት አንደኛ ዓመት ካለፉ በኋላ ከሁለተኛ ዓመት ጀምሮ ያለው ነገር ላይ የማለፍ መጣኔያቸውም የተሻለ ነው እኛ ሁን ያየነው ያየ ነው ማለት ነው እና ይህ እንግዲህ ተመርቁ መስከውጥ ድረስ ያለው ነገር የተሻሉ ምሩቅ ሆኖ ሊወጡ እንደሚችሉ እንደሚያስችላቸው ተስፋ እናደርጋለን የተማሪዎችን ብቃት መልሰን እየለካን ያለ ነው ለምሳሌ የፍሬሽማን ፕሮግራሞችን ሲማሩ ማን ወደ ሜዲሲን እና ሜዲሲን ሪሌትድ ፊልዶች በብቃታቸው ተመዝነው በዛ ውጤት ያገኛሉ የሚለውን እየወሰነን ያለ ነው ይሄ በጣም በተማሪዎች ማዕከልም በጣም ጤናማ የሆነ ከፍተኛ ፉክክር እየፈጠረ ነው ያለው ይህ እንግዲህ ጥራቱ ላይ በጣም ከፍተኛ ኢምፓክት እያየንበት ነው ያለ ነው ተማሪውም በጣም ተግቶ እየሰራ ነው ይህም አመርቂ ውጤት እንደሚያመጣ እንጠብቃለን ጥራት ባለው ትምህርት በእውቀት ሙሉ የሆነ ትውልድን ለመፍጠር በርካታ ስራዎችን መስራት እንደሚያስፈልግ ሙን ነው ይህም ከታች ከቅድመ መደበኛ ትምህርት ጀምሮ የትምህርት አሰጣት ሂደቱን ማስታከል ያስፈልጋል የተሻለች ኢትዮጵያን ለመፍጠር የተሻለ የትምህርት ስርዓት መዘርጋት ላይ ትኩረት ማድረግን ይጠይቃል መንግስት ይህን ታሳቢ ያደረገ ስራዎችን በትምህርት ላይ መጀመሩ ለወደፊቱ ትውልድ ጣፈንታ ወሳኝ ምዕራፍ ነው ማለት ያስችላል